አብን ትናንት ያወጣውን መግለጫ ተከትሎ በአባላቶቹም ሆነ በተከታዮች ዘንድ ተቃርኖን ፈጥሯል። ግልጽ የአደባባይ የፖለቲካ ትርምስም በመሪዎች ደረጃ ተገብቷል። ህወሓት ከአማራ ክልል ለቆ እየወጣ ነው። በወልቃይት ሁመራም፣ መተማም እንዲሁም ሰላም ብር አካባቢ ደግሞ ከባድ መሳሪያዎችን ህወሓት መተኮስ ጀምሯል። ታይም መጽሔት ጠቅላይ ሚኒስትር ዶክተር አብይ አህመድን በመቶ ተጽዕኖ ፈጣሪ ሰዎች ውስጥ ያስገባቸው በሰሩት መልካም ስራ ሳይሆን በፈጸሙት ከፍተኛም የሰብአዊ መብት ጥሰት ነው ሲል ማብራሪያ ሰጥቷል። ሰላም ጤና ይስጥልን ክቡራን አምባሳደሮቻችን፣ ከኢትዮጵያ ኬብል ቴሌቪዥን የሀገር ውስጥና ዓለም አቀፍ ዘገባዎችን ይዘን መጥተናል። የአብሮነት ቆይታችሁ ከኛ ጋር እንዲሆን በአክብሮት እንጠይቃለን። ወደ ዝርዝር ጉዳዮች አለፍን። የአማራም ብሔራዊ ንቅናቄ አብን መንግስት የፓርቲውን አመራሮችና አባላት ጨምሮ በአማራ ክልል እያካሄደው ያለውን ጅምላ እስር በአስቸኳይ እንዲያቆም ትናንት ባወጣው መግለጫ መጠየቁ የሚታወስ ነው። ፓርቲው በፖለቲካ አቋማቸው የተነሳም የታሰሩ ግለሰቦች በአስቸኳይ እንዲለቀቁና ህወሓት ለሌላ ዙር ጦርነት እየተዘጋጀ ባለበት ወቅት በአማራ ክልል የህዝባዊ አመፅ ጥሪ የሚያደርጉ አካላት ከድርጊታቸው እንዲቆጠቡም ማሳሰቡም የሚታወስ ነው። በሀገር ውስጥና በውጭ የሚገኙ ቡድኖችና ግለሰቦችና በአማራ ብሔርተኝነት ሽፋን በማህበራዊ ትስስር ዘዴዎች የሚደረጉ ቅስቀሳዎች ለክልሉ አለመረጋጋት ምክንያት መሆናቸውን አብን በመግለጫውም አስታውቆ ነበር። ይሁን እንጂ መግለጫውን ተከትሎም በፓርቲው ከፍተኛ አመራሮች መካከል በግል ማህበራዊ ድረገጻቸው መግለጫው ፌዝ ነው፣ እኛን አይወክልም፣ የግለሰብ አቋምም የተንጸባረቀበት ነው ሲሉ ተቃውሟቸውን ወዲያውኑ አሰምተዋል። አብን በበኩሉ በየነ መረቤም ተጠልፎብኝ ነው ሲል ስህተቱን ለማስተባበል ሞክሯል። የፓርቲው ስራ አስፈጻሚ አባል የሆኑት ክርስቲያን ታደለና ኢየሱፍ ኢብራሂምም መግለጫውን ተከትሎ መልእክት አስተላልፈዋል። የፓርቲው ስራ አስፈጻሚ አባል የሆኑት አቶ ክርስቲያን ታደለ አብን የትውልዱም የነጻነት ጠልሰም ነው ሲሉ ሀሳባቸውን ጀምረዋል። አብን ከአንድ እጅ ጣት የማይበልጡ ግለሰቦች የሽርክና ማህበር አይደለም፣ በሚሊዮን የሚቆጠሩ አባላትና ደጋፊዎቹ የጋራም ህልም ተቋም፣ የአዲሱ ትውልድ የዲሞክራሲ አምበል፣ የበርካታ ሚሊዮን ወጣቶች ነገን ማስመሪያም ትልም ነው ሲሉ ሀሳባቸውን ይቀጥላሉ። የፓርቲው ሊቀመንበር በለጠ ሞላ በበኩላቸው በተለይ በአማራ ፖለቲካ ውስጥ በጣም ቀላሉ ነገር የማህበራዊ ሚዲያውን ምዕመናን እየሸነግሉ ማስደሰት ነው። ይህን ማድረግ እጅግም ቀላል ነው። ይህን ስታደርግ ጀግና ነህ፣ እንከን የለሽ ነህ፣ ንጹህ ነህ፣ ተቆርቋሪ ነህ፣ አሻጋሪ ነህ፣ ወዘተ ሲሉ ሀሳባቸውን ይቀጥላሉ። ከባዱናም ፈታኙ ነገር የህዝብን ጥቅም እያሰሉ በገደል መሀል ቢሆንም ቀጭኗን መንገድ ጠብቆ ለመጓዝ ጸንቶ መገኘት ነው። ከባዱን መንገድ መርጠናል፣ ጸንተን እንቆማለን፣ በውጤቱም ነገ ላይ አንገታችን ቀና አድርገን እንጓዛለን። እናሸንፋለን ስንል እናቸንፋለን ማለታችንም ነው ሲሉ በማህበራዊ የትስስር ገጻቸው ሀሳባቸውን አስፍረዋል። የፓርቲው አባል የሆኑት አቶ በለወይን ያለም በበኩላቸው የአብን መግለጫ ተብሎ በዋናው የአብን የፌስቡክ ገጽ ላይ የወጣው ሀተታ በክልል ውስጥ የሚደረገውን መንግስታዊ ሽብር ትኩረት የነፈገና በገደም ዳሚ ለመንግስታዊ አፈናው ቡራኪ የሰጠ ሆኖ አግኝቸዋለሁ ሲሉ ሀሳባቸውን አካፍለዋል። መግለጫው ሲወጣም የትኩረት ማዕከልና አስረጃ ሀተታ ይኖሩታል። በፖለቲካ መነጽር ሲታይም የራሱ መለኪያ አለው። የአብን መግለጫም የትኩረት ማዕከሉ በህዝቡ ላይ እየሆነ ያለውን ጅምላ እስር ወይም መንግስታዊ ሽብር አይደለም፣ ጭራሽ እየተካሄደ ያለውን ዘመቻ እንዲቀጥል የሚገፋፋም ችግሩን ለሶስተኛ ወገን ለመስጠት ተጨማሪ ጋት ለመሄድ የሚሞክር በቁስላችን ላይ የሚሳለቅ መግለጫ ነው ብለውታል። በአጭሩም ሀሳባቸውን ሲቋጩም መግለጫው የሁለት ወይም ሶስት ልጆች ሀሳብ እንደሆነ ይታወቅ፣ የፌስቡክ ገጹም እንደ ግለሰብ ገጽ የሚቆጠር ነው ሲሉ መግለጫውን ተከትሎ መልእክታቸውን አስፍረዋል። ያም ሆነ ይህ የፓርቲው ያወጣውን መግለጫ ተከትሎ በአመራሮች መካከል ከፍተኛ የሆነ የሀሳብ ልዩነት መፈጠሩን ተመልክተናል። በደጋፊዎች በኩልም ቢሆን የተነሱ ቅሬታዎችን ማህበራዊ ድረገጾች ላይ ማየት በቂ ነው። የጠቅላይ ሚኒስትር አብይ አህመድ ጽህፈት ቤት ለታይም መጽሔት የቅሬታ ደብዳቤ መላኩ ተሰምቷል። የጠቅላይ ሚኒስትሩ ፕሬስ ሴክሬታሪያት ቢሌኒ ስዩም ለታይም መጽሔት የቅሬታ ደብዳቤ የላኩት እውቁ መጽሔት ጠቅላይ ሚኒስትር አብይ አህመድን የ2022ቱም የአመቱ 100 ተጽዕኖ ፈጣሪ ሰዎች ዝርዝር ውስጥ ካካተተ በኋላ ነው። ታይም መጽሔት ጠቅላይ ሚኒስትሩን በተጽዕኖ ፈጣሪ ሰዎች ዝርዝር ያካተቷቸው በትግራይ ጦርነት የተሳተፉት ጠቅላይ ሚኒስትሩ በከፍተኛ የሰብአዊ መብት ጥሰት ተጠያቂ ሆነዋል በማለት
ማለት ነው ሲልም ተደምጧል። በዝርዝሩ ላይ ጠቅላይ ሚኒስትሩን የገለጿቸው የታይም ወኪል አሪያም ቢከር ያብይ ኃይሎች በጅምላ ግድያዎች፣ ጾታን መሰረት ያደረጉ ጥቃቶችና የዘር ማጽዳት ክስ ቀርቦባቸዋል። ሚሊዮኖችን የሚያሰጋ ረሃብም ተከስቷል ሲሉ ተደምጧል። ይህን ተከትሎ ቢሌኒ ስዩም ለታይም መጽሔት በጻፉት ኢሜል ላይ ስለ ጠቅላይ ሚኒስትሩ የተጻፈው ሆን ተብሎ ስም ለማጥፋት በታሰብም መንገድ ነው ሲሉም ተደምጠዋል። በሱዳን ኡምራ ቀዋህ በተባለ ካምፕ የህወሓት አባላትና ታጣቂዎች ትናንት ወደ ድንበር አካባቢ ለውጊያ ሲያምሩ ሽኝት ተደርጎላቸዋል ሲል ኢትዮ ኒውስ በዘገባው አስታውሷል። እነዚህ ወጣቶች ለውጊያም ወደ ግንባር ማቅናታቸው ተሰምቷል። ህወሓት ከአማራ ክልል ለቆ እየወጣ ነው። በራያ ቆቦ ግንባር ዋጃና ጥሙጋ ለቆም ወደ ኋላ እያፈገፈገ ነው። አዳርቀይና ዋልድባንም እንዲሁ ለቆ ወደ ኋላም እያፈገፈገ መሆኑ ተነግሯል። ዋጃና ጥሙጋ አካባቢ የቀረም የህወሓት ወታደር የለም ተብሏል። ይህን ተከትሎም ወደ አካባቢው የአማራ ኃይል መጠጋቱ ተሰምቷል። ህወሓት በአፋር በሶስት አቅጣጫ ጥቃት ከፍቶ በርካታ ጉዳት አድርሷል። ጥቃቱ ቦታ መቆጣጠር ሳይሆን የበቀል ነውም ተብሏል። በራሌ ከተማ ደግሞ ከፍ ያለ ጉዳት ማስተናገዷም ተሰምቷል። ህወሓት በወልቃይት ሁመራ መተማና ሰላም ብር አካባቢ ከባድ መሳሪያ መተኮሱ ተሰምቷል። በሌላ በኩል በአክሱም ከፍተኛ የህዝብ እምቢተኝነት መነሳቱም እንዲሁ ተነግሯል። ከኢትዮጵያውያን ጋር አንድነት ይሻለናል የሚሉ ድምጾችም ተሰምተዋል ነው የተባለው። ህወሓትም በህዝቡ ላይ እርምጃ መውሰዱ ተሰምቷል። በተለያዩ የትግራይ ከተሞች አሁንም የእምቢተኝነት እንቅስቃሴዎች መኖራቸውን ተፈናቃዮቹ መረጃዎችን ይፋ እያደረጉ ነው። ህወሓት በመቀሌ ነዋሪዎችን፣ ምሁራንና ወጣቶችን ሰብስቦ ውይይት ማድረጉ ተሰምቷል። ኢትዮጵያን እናፈርሳለን እያልን ነጻ ትግራይ እንገነባለን እያልን የጀመርነው ትግል ከውጭ ድጋፍ አንጻርም ሆነም ሌሎች ብሔር ብሔረሰቦች በጥርጣሬ እኛን እንዲያዩን አድርጓል ሲሉም ተሳታፊዎቹ የከፋ ትችታቸውን በህወሓት ላይ መሰንዘራቸው ተሰምቷል። በእኛ ትንኮሳ የተነሳ ቀጠናው ተረብሿል። በኢትዮጵያ ማዕቀፍ ውስጥ አብራችሁ የመቆም እቅድ ቢኖሯችሁ አብረናችሁ ቆም ነበር። ይህ ባልሆነበት መንገዳችሁ ሁሉ ኪሳራ ነው። የፕሮፓጋንዳም መንገዳችሁንም እንደገና ሊፈተሽ ይገባል ሲሉም መሞገታቸው ተሰምቷል። የትግራይ ህዝብ በኢትዮጵያ ማዕቀፍ ውስጥ ሚናውን እያጣ ነው። በዚህ ሁኔታም ነጻ ሀገር መፍጠር ብሎ ነገር የሚሳካ አይደለም። ከዚህ በላይ ዋጋ ያስከፍለናል ሲሉም ተሳታፊዎቹ ተደምጠዋል። ፕሮፌሰር ክንድያና ጌታቸው ረዳ የመሩት ይህ መድረክ ያለ ስምምነት መጠናቀቁም ተሰምቷል ሲል ኢትዮ ኒውስ መረጃውን ይፋ አድርጓል። የአማራ ክልል ህግ ማስከበር ብሎ በጀመረው ስራው በርካቶች ዛሬም እየታሰሩ ነው። የክልሉ መንግስት ከ4500 በላይ ሰዎች መያዛቸውን ከሶስት ቀን በፊት ይፋ ያደረገ ቢሆንም አሁንም ግን በርካቶች በየአካባቢው ለእስር እየተዳረጉ መሆኑን ተከትሎም ከዚህ በላይ ቁጥሩ እንደሚያሻቅብ እየተነገረ ነው። አብዛኞቹ ፖሊስ ጣቢያዎች ሞልተው በካምፕ መልኩ በተዘጋጁ ማጎሪያዎች ንጹሐን እየታሰሩ መሆኑ ታውቋል። የኤርትራን 31ኛ ዓመት የነጻነት ቀን አስመልክቶ ፕሬዚደንት ኢሳያስ አፈወርቂ ንግግር አድርገዋል። ኤርትራ በቀጠናው ላይ የሚገባትን ሚና ትወጣለች፣ ለዚህም በትኩረት እየሰራን ነው ሲሉ ተደምጠዋል። በዓለም አቀፍ ቆንጽላ ውስጥም ሚናችን እናሳድጋለን ብለዋል። ይህንን ንግግራቸው ተከትሎም ብዙዎች ሰፋ ያሉ ዘገባዎችን ይዘው እየወጡ ነው። ፕሬዚደንቱም በዚህ መድረክ ላይ አደገኛ የቀጠናው ስጋት የሆነ ንግግርም ተናግረዋል ነው የተባለው። የኤርትራም የነጻነት ትግል 50 ዓመት ያስቆጠረ ነው ሲሉ የተደመጡት ፕሬዚደንቱ ከነጻነት በኋላም ኤርትራም ራሷን እንደ ሀገር ለማቆም ብዙ ጥረት ተደርጓል። ይሁንና የድንበር ጦርነት መከሰቱና የምዕራባውያን ተጽዕኖ ኤርትራን ጎድቷታል ሲሉም ተደምጠዋል። አሁን ያለውን ፈተና በድል ለመሻገርም እንደ ቀጠና ብሎም እንደ አፍሪካም አንድ ላይ መቆም ግድ ነው ሲሉም በንግግራቸው ተደምጠዋል። በዚህም ኤርትራም የበኩሏን ትወጣለች ሲሉም እንዲሁ በንግግራቸው አክለዋል። ፕሬዚደንቱ ልክ እንደ ሩሲያ ሁሉ ምዕራባውያን ቻይናን ከታይዋን ጋር በተገናኘ ከተነኮሱ አደገኛው የዓለማችን ጦርነት ይከሰታል ሲሉ ትንበያቸውንም አስቀምጠዋል።
የአፍሪካ ህብረት አስቸኳይ ልዩ የመሪዎች ጉባኤውን ከግንቦት 25 እስከ 28 በምዕራብ አፍሪካዊቷ ኢኳቶሪያል ጊኒ ዋና ከተማ ማላቦ እንደሚያካሄድ የህብረቱ ዜና ምንጮች አመላክተዋል። ዛሬ በማላቦ የሚጀምረው የህብረቱ ልዩ ጉባኤ መወያያ አጀንዳ ደግሞ በህብረቱ በተደጋጋሚ የሚከሰት ሽብርተኝነትና ህገ መንግስታዊ ያልሆኑ የመንግስት ለውጦች ላይ እንደሚያተኩር ለማወቅ ተችሏል። ኮሮና አምባሳደሮቻችን ከኢትዮጵያ ኬብል ቴሌቪዥን ለለቱ ያዘጋጀናቸውን ዘገባዎች በዚህ አጠናቀናል። አብራችሁን ስለምትሆኑ ቤተሰብ ስለሆናችሁ እጅግ አድርገን እናመሰግናለን። ቻናላችን ላይክ፣ ሼር እና ሰብስክራይብ ማድረጉን አይዘንጉ እንላለን።